ለመስጠት ነው ለእንግዶቻችን። አብርሃ ደስታ ባላለው የጥረታችሁን እንረዳለን፣ በጣም እንወዳችኋለን እና እናደንቃችኋለን። ነገር ግን ያው ጥረታችሁ አልተሳካም ወደዚህ ይገባል እና ሁኔታው አጋጣሚ ሆኖ ጦርነቱ ጊዜ እዚህ መቀሌ ነበርኩ። ተጀምሮ እስኪያልቅ ድረስ እስካሁን እዚህ ነበርኩ እና ጦርነቱ በጣም አስከፊ ነበረ። አስከፊ ከመሆኑም የተነሳ ሚዲያዎቹም የማላ ሀገር ሚዲያዎች፣ የፌዴራል መንግስት ሚዲያዎችም በጣም ይጎዱ ነበር። በዛ የሚነገር የነበረም በጣም መጥፎ ነው የነበረው። እናንተን እያደነቅን አንድ ግን ከእናንተ አንድ እንትን ወጥተው በቴሌቪዥን ድሮም እምቢ ብለውን ነበር ምናምን አይነት ሲናገር ትንሽ ተሰምተን ነበር። ግን ያው በጣም እናክብራችሁ እና ኃይለም እና ኃይለ ገብረስላሴ ያው ብዙ ጥረት ስታደርጉ እንደነበር ነው እንትን የምንለው። እና የትግራይ ህዝብ በአጠቃላይ መረጃ ለመስጠት ያው 4.5 ሚሊዮን በላይ አስቸኳይ እርዳታ የሚፈልግ ነው። በጣም የተጎዳ ህዝብ ነው። በጦርነቱም ተጎድተዋል። አሁንም በእህል እጦት በጣም ተጎድተዋል። አብዛኛው ከዚህ አብዛኛው ህዝብ ስለሌለው አይደለም አሁን የተራበው። ንብረቱ ተወስደዋል፣ ሀብቱ ተወስደዋል፣ ተዘርፎ ተወስደዋል። ሁሉም ነገር ቤቱ ባዶ አስቀርተው ማንኪያ ሳይቀር ወስደውበታል፣ የኤርትራ ወታደሮች ማለት ነው። አሁን የትግራይ ህዝብ ሰላም ይፈልጋል፣ አንድነት ይፈልጋል። እናንተም እንደዛ ነው የምትፈልጉት፣ እየገለጻችሁልን ነው። ለሰላም ለአንድነት እንድንሰራ ህዝቡን አስተባብረን በኢትዮጵያዊነቱ ኮርቶ እንዲቀጥል ለመርዳት ለማገዝ ግን የህዝቡ ስሜት የትግራይ ህዝብ ስሜት ቁስል መረዳት አስፈላጊ ስለሆነ ነው እያነሳሁት ያለው። የትግራይ ህዝብ በጣም ነው የተጎዳው። በጣም ለምሳሌ የኤርትራ ወታደር ገብቶ ሁሉንም ነገር ገድሎ ጨርሶ አቃጥሎ ሲሄድ በፌዴራል ባለስልጣናት የኤርትራ ወታደር አልገባም ብሎ መግለጫ ይሰጣሉ። ድጋሚ ይጎዳል ህዝቡ። ይቅርታ ማለት ሲገባቸው እንደዚህ ወረውን ገድለውን ይቅርታ የኤርትራ ወታደር እንደዚህ ችግር ፈጥሯል ይቅርታ ከማለት አልገባም ሲባል ህዝቡ ይጎዳል። በጣም በሚሰጡ እንትን መረጃዎች የኢቢሲ የዋልታ ፋና የሚያቀርቡት ነገር አጠቃላይ ጸረ ትግራይ ነው፣ ጸረ ህዝቡ ነው። ለምሳሌ በአሁን በዚህ ሳምንት መሰለኝ ሁመራ አካባቢ ትምህርት ተጀምረዋል ብሎ ዜና ሰርተዋል አሉ። ትግራይ ክልል ሁመራ አካባቢ የምዕራብ ትግራይ ትምህርት ተጀምሯል። ትምህርት እንኳን ሊጀመር ሰው የለም እዛ። ወጣቶቹ ልጆቹ ህጻናት በየመንገድ ቀርተዋል። እዚህ ነው ያለው ህዝቡ፣ እዚህ ነው ያለው መቀሌ። እና ያ የሌለን ነገር ዜና ሲሰራ በጣም ነው የምናዝነው። ህዝቡ ቀርቶ እኛ በጣም እናዝናለን። ስለዚህ ሚዲያዎቹ እንዲያስተካክሉልን በዛ የሚሰጡ መረጃዎች ህዝቡ እንደዚህ እርዳታ እየተሰጠው ነው። እርዳታ አዎ እየሞከርን ነው፣ ግን ብዙ አካባቢዎች ያልደረሰበት ህዝብ ስላለ ያልሆነ ውሸት ነገር ሲቀርብ ህዝቡ ያው እኛን ይታዘባናል፣ ብዙ ጊዜ ይወቅሰናል። መቀሌ ልያዝ አካባቢ እዚህ ስለነበርኩ ቅዳሜ ልያዝ ቅዳሜ ጠዋት 13 መድፍ ነው ወደ መቀሌ የተተኮሰው ከተራራ። ማንም ቴሌፎች ከሳምንት በፊት ወጥተዋል ሄደዋል፣ ግን 13 መድፍ ተተኩሷል ወደ ከተማ። እና እዛ የነበረውን ሽብር እዛ የነበረው ድንጋጤ በቃ በራሴ እንትን የደረሰው ምንድን ነው ቁስል አለ። እና በእኔ እኔ እንዲህ የሆንኩት የህወሓት ተቃዋሚ በህወሓት ይገድሉኛል እያጠፉኛል እያልኩ የነበርኩ ሰው እንዲህ የተሰማኝ ህዝቡ ምን ሊሰማው እንደሚችል መገመት ይቻላል። ሌላ እኛ ሰላም ነው የምንፈልገው፣ አንድነት ነው የምንፈልገው በኢትዮጵያ ሁኔታችን። ነገር ግን አሁን ሁኔታው ተጠቅመው የአማራ ልዩ ኃይል የትግራይ መሬት ወሮ ይዟል። አሁን ከአንድ ኢትዮጵያዊ ወገን አይጠበቅም ይሄ፣ ልትነግሩልን ይገባል። ወንድሞቻችን ናቸው፣ የትግራይ ህዝብ ወንድማችን ኢትዮጵያዊ ነው፣ ሊወረር አይገባም ብላችሁ ልትነግሩልን ይገባል። የአማራ ልዩ ኃይል ተቆጣጥሮ ምዕራብ ትግራይ፣ ደቡብ ትግራይ የሚባል አላማጣ አካባቢ ህዝቡን አባረው የራሳቸው ሰው አስፍረው
ንብረቱ ወስደው ጭነው አሁን ህዝቡ የት እንደምንጥለው ግራ ገብቶናል። እዚ ያለ ሽረ ያለ ተፈናቅሎ መጠለያ አጥቶ ነው ያለው ህዝቡ። ስለዚህ እናንተ ለኢትዮጵያ እንደምታስቡ ያው እናቃለን እና በኢትዮጵያውነት የኢትዮጵያ አንድነት ተከብሮ እንዲቀጥል ሰላም እንዲሰፍን በኢትዮጵያ እባካችሁ ጎረቤት ሀገር አይወረርም፣ ጎረቤት ክልል፣ ጎረቤት ህዝብ አይወረርም ብላችሁ ንገሩልን እባካችሁ። እኛ ያው ሁኔታው ተፈጠረ፣ ምንም ወታደር የለን ምን የለን። ያው እናንተ ናችሁ ወገኖቻችን፣ እናንተ ናችሁ የምታግዙን። ስለዚህ ይህንን ነገር እንዲስተካከልልን እንዲስተካከል ያው ህዝብ አንድ ኢትዮጵያዊ ሌላውን ኢትዮጵያዊ መውረር እንደሌለበት መግደል እንደሌለበት እንድትነግሩልን ነው የምንፈልገው። ሌላ ምንድን ነው አሁን ህዝቡ እያረጋጋን ያለ ነው። ህዝቡ በኢትዮጵያዊነት ስሜቱ እንዲስተካከል አሁን ያለው ችግር እንደሚያልፍ አሁን እየተናገራችሁ እንደነበረ ሁሉ ለማስተካከል ጥረት እያደረግን ያለ ነው። ህዝቡም ቅድሚያ የሚሰጠው እርዳታ ነው፣ ሰብአዊ እርዳታ ነው ማድረግ ያለብን ብለን ስንነሳ ህዝብ ለመርዳት ጥረት ስናደርግ ከፌዴራል መጥተው ህዝቡ ሰራተኞቹ ወደ ምርመራ ይወስዷቸዋል። በጣም እንትን አለ። ለምሳሌ ጠቅላይ አቃቤ ህግ ሂዳችሁ ብትነግሩልን ደስ ይለኛል። እኔ ለምሳሌ ዛሬ እርዳታ ይታደላል ለተፈናቃዮች ሰዎች መድበን እርዳታ የሚሰጡ ሰዎች እገሌ ወደዚህ ወደዚህ ብለን መድቤ ስመጣ ወደ ምርመራ እንፈልጋቸዋለን ብለው ሊወስዷቸው ስንጨቃጨቅ ነበር። አይ እርዳታ ነው የሚቀድመው፣ ህዝብ እርዳታ ማግኘት አለበት ስንል እሺ ጨርሳለሁ፣ ወደ ምርመራ ብለው እንትን እያደርጉ ነው። እና ህዝቡ እኛ ጥረት ስናደርግ ለማረጋጋት በፌዴራል መንግስት የሚደረግ ነገር በቃ ጨረሻ ፍራሽ የሆነ ተቸግረናል።